ልጅ ለሙሴ ሰጠውንክ በርሜዝ ዘመኑ ሁሉ መጠበቅ አለብሽ። እግዚአብሔር ለሙሴ ሲሰጠው ሰው ሁሉ እንዲያከብረው። እሺ እንደ እግዚአብሔር ቃል ሳከብረው ኖራለሁ። ከትእዛዞቹ አንዱ እናትና አባችን አክብሪ ነው። ሌላኛው ደግሞ አዘምት ነው። በእድሜ ዘመን ስትሆን ከአንድ ሰው ውጭ ማንም ሊነካሽ አይገባም። ታማኝ ነኝ ልጅ። እንደ ስራሽ እግዚአብሔር ይከፍልሻል። እሺ አባቴ። የኔ ልጅ በህይወት ስትኖሪ እግዚአብሔርን ለማስደሰት ኖሪ። የእግዚአብሔር ደስታ ከሰው ደስታ ይበልጣልና። ሰው ልጅ ዛሬ ብታስደስችው ነገር ይሰዋል። እግዚአብሔር ግን እንደዛ አይደለም። እሱን ለማስደሰት ህጉን ማክበር ብቻ ነው። እንደተለመደው እንዲዘጋጁ ነግራቸዋለሁ። ያንተን ፍርድ ፈልጎ የመጣ ሁሉ ተደስቶ ይሄዳል። ያው ያካባቢው ከበርቴ ስለሆንኩና ፍርድን ስለማላጓድል ሁሉም ሰዎች ያከብሩኛል። ያው ደሞ አንቺን የመሰለች ሚስት ደሞ ከጎኔ ስላለሽ ነውና እግዚአብሔርን ደሞ አንቺን የሰጠኝን ፈጣሪን አመሰግናለሁ። እኔም አንተን የመሰለ የተከበረ ባል አድርጎ ስለሰጠኝ ሁሌም ነው ማመሰግነው። የታየ ዳኝነት የሚሹ ሰዎች መጥተዋልና አላስገባቸው። ሳንዘጋጅ ወጡ እንዴ? አረ ሁሉም ነገር ተዘጋጅቷል እኮ። ምንም ቀብር ነገር የለም። በቃ አስገባቸው። እሺ ጌታዬ። አንተኛው በሄ በግራ አንተኛው ነው በሄ በቀኝ። ይኸው ጌታዬ እነሱ ናቸው። እንዴት ናችሁ ወዳጆች? እግዚአብሔር ይመስገን። እግዚአብሔር ይመስገን። አንተማ አመስግን። ምን አለብህ? ብሬን አልሰጥም ብለህ እንደዚህማ ማለት የለብህ። የተጣላችሁበት ምክንያት ምን እንደሆነ ገባኝ። ገንዘብ ተበድሮ አልከፍልም ያለ ሰው አለ እንዴ? አዎ እውነት ነው። ልጠይቀው ባስጠይቀው አልሰጥም ማለኝ። በችግሩ ጊዜ እኔ ነበርኩ የደረስኩለት። እሺ አሁን ወደ ጉዳዩ ከመግባታችን በፊት ምግብ ነገር አፋችሁ ላይ ጣል አድርጉ። አረፍ በሉ። እኔ መፍትሄ ካላገኘው እህልም አይዋጥልኝም። አረ እኔም አይወርድልኝ። እሺ አሁን አንተ ብር ተበድረው ነበር እንዴ? አዎ ጌታዬ። በእርግጥ በችግሬ ጊዜ ደርሶልኛል። ግን እኔ ሲቸግረኝ ብሩን መስጠት አቃተው። እና መበደርህን ካመንክ ለምን አትመልስም? እርግጥ ነው ተበድሬያለሁ ጌታዬ። ግን የተበደርኩት ብር ትንሽ ችግሬን አቃለለልኝ እንጂ ሙሉ በሙሉ አልሸፈነልኝም። ደሞም ቢኖረኝ ከመስጠት ወደ ኋላ አልልም ጌታዬ። እንኳን ለሱም ሰጠው ይቅርና ልጆቼን እንኳን እማበላው እማቀምሰው እንኳን የለም እንጂ ቢኖረኝ ከመስጠት ወደ ኋላ አልልም። የተናገረው ነገር እውነት ነው? አዎ በእርግጥ ችግር ላይ ነው። ግን እኔም ተቸገርኩ። የገንዘቡ መጠን ስንት ነው? 5000 ብር። የሁለታችሁም ችግር ከባድ እንደሆነ ተረዳሁ። እኔን ሳይሆን ፈጣሪን በመፍራት እንደማትዋሹኝ ገምታለሁ። ስለዚህ ለሁለታችሁም 5000 ብሩን እኔ ሰጣችኋለሁ። የተበደርከውም ሰው ነገሮቹ ሲስተካከሉልክ የተበደርከውን ብር ለመመለስ ቃል ግባ። በርሶና በእግዚአብሔር ፊት ቃል ገባለሁ። እሺ አሁን አረፍ አረፍ በሉና የሆነሽ ምግብ ነገር አፋችን ላይ እናስቀምጥ። አረፍ በሉ ቁጭ በሉ።
እንዴት ዋልከ የኔ ወንድም? እግዚአብሔር ይመስገን። እንደው እዚያ አካባቢን አንድ ነገር እንደው ብናስቸግር? አዎ እዚያ ከሄነ እንደው እግዚአብሔር የመረጠን የሱ አገልጋዮች ነን። ለአገልግሎት መተን ማረፊያ አጣን። እግዚአብሔር ዋጋን ይክፈልን ነው። እኔ ጋር እንኳን የለም አንድ ባለ ጸጋ አለ እሱ ጋር ሄዳችሁ ብትጠይቁ እሱ ያስጠጋችኋል። ቤት በኩል ነው። በዚህ በኩል። እሺ እግዚአብሔር ይስጥልን እግዚአብሔር ይስጥልን። እናንተ እግዚአብሔር አገልጋዮች እንደው ምን እኔ እድለኛው በቤቴ ድረስ መጣችሁ በማረፋችሁ። አይ እንዳንተ ቅዱስ ሰው እናገኛለን ብለን አላሰብንም ነበር። እንደው ከየት ሀገር ነው የመጣችሁት? እኛ ሀገር የለንም እየዞርም አገልግል ነው ማረፊያ ያገኘንም አላገኘንም አያሳስበን። እናንተ ነው መሰለ እግዚአብሔር አገልጋዮቹማ ማደሪያ ተኩ መንገላታት የማይለበትም። እዚሁ እኔ ጋር ሆናችሁ ፍርድ በመስጠትም እየረዳችሁኝና ህብረተሰቡንም ወደ እግዚአብሔር የበለጠ እንዲጠጋ በማድረግ እንድታግዙኝ ጠይቃችኋለሁ። አይ መንገላታቱም ቢሆን እኮ ያው ለኛ በረከት ነው። ይገባኛል። እንዶ የተወሰነ ጊዜም ቢሆን እዚሁ ከኔ ጋር አብራችሁኝ ሆናችሁ በረከታችሁም እንዲያድርብኝ ህዝቡንም እንድታስተምሩት ነው የምጠይቃችሁ። እንዳልክ ማስቸገር እንዳይሆንብን እንጂ ችግር እግዚአብሔር የሰጠኝ ሚስቴ ናት። ሰላም ሰላም እሺ ብዛ። ሰላም እግዚአብሔር ከእናንተ ጋር ይሁን በረከታችሁ ይደርብኝ። ትዳራችሁ ይባረክ። ሀዘን ከቤታችሁ ይጥፋ። አትክልቶች ማለት ህይወት ናቸው። እንደዚህ በደንብ ከተንከባከብናቸው በህይወት ቆዩና ለኛ መልሰው ህይወት ይሰጡናል። መምህር መታል እንዴ? መታል? አዎ መጥቻለሁ። እና ወተን ብናስተምር አይሻልም? ይሻላል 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 እንጂ ግድ ነው። እታችን አቤት። አንድ ጊዜ ወጣ ብለን እንመጣለን ህዝቡን እናስተምር። እሺ ሰላማዊ። እሺ ሰላማዊ። እሺ አዎ ግን አባታችን ያቄም የት ሄደ? እኛ መምራን ይያለን እሱ አልዳኝም ብሏል። አይዟችሁ ፍርድ ሳናጓድል እናስማማቻለን። ምንድነው ጉዳያችሁ? ምንድነው ያላስማማችሁ ነው? ባሌ ሰራተኛችንን በሌላ አስተያየት ያያስቸገረኝ እና እኔ እሷ ተጣሰል እሱ ደግሞ አይሆንም አለ። እኔ ደግሞ እሷ ከዛ ቤት ካልወጣች እኔ እዛ ቤት አልኖርም በቃ። እኔ በሌላ አስተያየት አላየዋት በቃ በጣም ስለምታሳዝነኝና ስለምንከባከባት ነው። ቆይ እሷ ብቻ ነች እንዴ የምታሳዝንክ? እዛ ቤት እኮ ብዙ ሰራተኞች አሉ። ይኸውላችሁ እኔ እሷ ከዛ ቤት ካልወጣች ወይ እኔ ልውጣ በቃ። አንተ ለምንድን ነው የምታሳዝን? ታሪኩ ብዙ ነው። ልጅቷ ምንም ቤተሰብ የላትም ምንም መሄጃም የላትም። ኦ እሱንማ አወራን እኮ። ልጅቷ ከቤት ስትወጣ የሶስት ወር ደሞዝ ማፈላለጊያ እንዲሆናት እንደምንሰጣት ተነጋገርን አይደል እንዴ? እኔ የምለው እስኪ እንደው አንድ ጥያቄ ልጠይቅ። እሺ ከሚስት ሀዘንና ከሰራተኛ ሀዘን እንደው ይበልጡን የምታዝነው ለማን? ይሄ ምን አይነት ጥያቄ ነው? የሚስቴን ነው። የሚስት ሀዘን ካሳዘነ የሚስት ፊት ላይ የሚታየው የከፋ ሀዘን ነው። ስለዚህ ወይ የሚስትህን ወይ የሰራተኛህን ሀዘን ማለት። በሚስቴ ሀዘንማ አልጨክንም። ጎበዝ ጥሩ ዘይዳል። ከዚህ በኋላ ሚስትህን ለማስደሰት ነው ከሚስት ሌላ አትይ። ደስታው ጊዜያዊ ነውና ያልኩን ታረጋለህ? ተስማምታል? አደርጋለሁ። እሺ እንደሱ ከሆነ በእነሱ ፊት ቃል ገባልኝ። አሁን ቃል መግባቱ ለምን አስፈልግ? ያስፈልጋል እንጂ በኋላ ቤቴ ጄ መጨቃጨቅ አልፈልግም። እኛ እግዚአብሔር አገልጋዮች ነን እኛ መታከብ
ሚስተን ምትወድ ከሆነ እስኪ እዚሁ ቃል ግባና ሚስተን ማስደስታ። እሺ ያቺ ምስኪን መጠጋ ይላ ሳይተስ የሷን ችግር ካንተ በላይ ፈጣሪ ያውቃል እሱ ያስተካክላል። አንተ ብቻ ሚስተን ለማስደሰት ነው። ምናልባት እንኳን አንተ ምንም ላታስብ ትችላለህ፣ ግን በሚትውልላት ሁለታ እሷ ሌላ ነገር ልታስብ ትችላለች። ስለዚህ የሚስተን ደስታ ምፈልክ ከሆነ እኛንም መታከብር ከሆነ እስኪ እዚሁ ቃል ግባና ሚስተን ማስደስታ። እሺ እንዳላችሁ በእናንተና በእግዚአብሔር ስም ቃል ገባለሁ። እግዚአብሔር ይፍርድ። እስቲ ምነው በዚህ ለሊት አንተስ ምን ያረክ ነው? አይ ሽንት ቤት ልሄድ። ሽንት ቤት? እኔም ሽንት ቤት ልሄድ ነው። ቀደም ቀደም። አይ ቀደም። እሺ አሁን ጸሎት አድርሰናል። ወደ ከተማው ተነስተናል። እሺ እኔ ምለው በሌሊት የተነሳው በሰላም ነው? አዎ። አንተስ? አይ በሰላም ነው።
ያው ነሶስና መኝታ ቤት ጋር ነው ያገኘው ብዬ ካም በኋላ ግን ለደብቃ አልፈልግም። በሶስና ወበት በጣም ተማርከያለሁ። ስለሷ ብቻ ነው ማስበው። የሚከረም ነው። እኔም እንደዚህ አይነት ስሜት እኮ ነው የሚሰማኝ። ሳያት ማርከኛለች። መቼም እኔና አንተ ባዘኑ በደስታው ማብረኝ ነበር ሰዎች ነን። ስለዚህ ሁለታችንም በዚህ ጉዳይ አንድ ላይ መሆን ያለብን እና ምንድነው ማድረግ ያለብን? ምን መሰለህ? ያቄ በአገሩ የተወደደና የተከበረ ሰው ነው። ስለዚህ ባዘኑ በደስታው ህዝቡ ጋር መገኘቱ አይቀርም። በዚህ ማን ብቻዋን አገኘናት ማለትም አይደል? አዎ ይሄ ጥሩ ሐሳብ ነው። እንደውም ከዚህ ቤት ቶሎ መውጣት አለብን። ማታ ግን ከባሏ ጋር ምኝታ ቤት ተኝታ ገብተ ምን ልሰራ ነበር? አይ ያው አይ ታርጌ ልመለስ ነው። ለምን በጠዋት ትወጣለህ? ትንሽ አትቆይም ነበር? ቶሎ ደርሼ ልምጣ ብዬ እኮ ነው። ዛሬ የታሰሩትን አልጠይቅም፣ የታመሙትን ብቻ ጠይቄ ቶሎ እመለሳለሁ። እሺ እሺ። እግዚአብሔር ከአንተ ጋር ነው። አንቺ ጋር ነው ይሆን የታመሙሽ? እንዴት አደራችሁ? ምን ነው በጠዋት ወዴት እየወጣህ ነው? ሁሌ በዚህ ቀን የታመሙ ሰዎችና እስረኞችን እየሄድኩ ጠይቃለሁ። ወደዛ ደረስ ብዬ ልምጣ ብዬ ነው። ጥሩ ጥሩ። እንደው የምትወጡበት ካለ ምግብ ቢጤ ሰዓት ቀምሱ እንዳትወጡ። ሰላሙ እሺ። አሜን። ሰላሙ ነው። ሰላሙ ሰላሙ። እሺ ቻበይም አሁን ከባለቤት ጋር በላ። እናንተ ብሉ። የሄደበት ይቆያል እንዴ? አዎ እሱ ከወጣ ቶሎም ተመልሶ ማያውቅም። ያገኘውን ሰው ሁሉ ሲያናገር ቤታቸው ሲጋበዝ ነው የሚውለው። አይ አይ መብላ ብሉ እየበላቸው። እሺ እሺ እሺ። መታጠቢያ ክፍል እኮ ነው። በዚህ ጋር ነው እኮ። ታዲያ ነው ተጠቅሽ? እኮ በዚህ እኮ ነው። እሺ በዚህኛው ጋር ነው። እሺ እሺ። በሰላም ነው? ምን ነው በደህና መጣ? ሰላም በሰላም ነው? ሰላም ነው ሰላም ነው። መንገድ ላይ ሆኜ ትንሽ ጥሩ ስሜት አልተሰማኝም። ሰዎችንም ከማስጨንቃቸው ነገ እሄዳለሁ ብዬ ተመለስኩኝ። አመመ እንዴ? አይ ብዙም አይደለም ብዙም አይደለም፣ ሰላም ነው። ትንሽ ውስጤን ጥሩ ስሜት ስላልተሰማኝ ነው። ደግሞ መንገድ ላይ በጣም ካመመኝ ሰዎችን እንዳላስጨንቃቸው ብዬ ነው። አመሙ በረታ። ደህና ደህና። በሰላም ነው የተመለስከው? ሰላም ነው። ውስጤን ጥሩ ስሜት ስላልተሰማኝ ነው። ጉዴ ምን ሆነ ነው? ምን ነካብኝ? እንዴ አታስቢ፣ እዛ ነው ያለ። ብዙም አይደለም። አይዞሽ። እና እሺ፣ ትንሽ አልጋ ላይ አረፍ በል እና ተነሳጅ። እሺ እሺ። ሰማ አይደል? ነገ ሄዳለሁ ብሏል። ስለዚህ ነገ እድላችን እንሞክራለን። ሰራተኞቹ አሉ። ብጮስ እንዳትጮ እናረጋታለን። ¶¶
እንዴት አደረራችሁ? ሰላም አደረራችሁ? እግዚአብሔር ይመስገን እግዚአብሔር ይመስገን። ሚስቴ በጣም ጠንካራ ሴት ናት። ሌላ ትልቅ እርሻ አለ። እሱን የምትቆጣጠርልኝ እሷ ናት። በጣም ጠንካራ ሴት ናት። እያየናት በጣም ጎበዝ ነች። አየናት በደንብ። አሁን ትናንት ወደ ቀረውበት ቦታ ልሄድና። አይ ጥሩ እንግዲህ እንደ ትላንትናው አመመኝ ብለ እንዳትመለስ ጠንካራ በል። አይ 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 ትናንትናም ስለቀረው ትንሽ አዝነው ሊሆን ይችላል። አዎ በርታ በለው እንደምኝ ሸከን በለ። መልካም ነው። እሺ እንግዲህ ምንም መፍራት አያስፈልግም። ያሰብነውን አሳክተን ከዚህ ቤት ልቅ ማለት አለብን። እሺ ሰራተኞቹ ምን እናርጋቸው? ይሄዱ ነው ማለት ነው። እኔ እንጃ ብቻ እያቄም ሳይመለስ ያቀርነው ማሳካት አለብን። አትክልት በጣም ወደል ደከመሽ አይደል? ለምን ገብተሽ አረፋት? ገላይ ልታጠብና ትንሽ አረፍራለሁ። ኑስኪ እሞደው ሳሙና አልቆብኛል። ሂዱና ከዛው ከተለመደው ሱቅ ይዛችሁ ይሰጣችኋል። ታዲያ አብራችሁ ሂዱ። መንገዱ ትንሽ ራቅ ስለሆነ ቶሎ ደርሳችሁ እንደምን አደራችሁ? ዛሬ ይመስገን። ወደዚህ ስንመጣ ኢያቄብን መንገር ላይ አግኝተ ነው። በሁለታችን መሃል ያለ መስማማት አለና ዳኘን ብንለው ከኔ የተሻለ ሁለት መምህራን አሉላችሁ እነሱ ይዳኙአችሁ አሉ። ምን ዛሬ ትንሽ ድካም ላይ ነን። ባይሆን ነገ ተመለሱ። እንዴ ኢያቄብ ቢሆን ግን አሞት እንኳን ቢሆን አይመልሰንም። ለምን ነው ምን መልሰው? ዛሬ አንዳኛችሁም ቶሎ ሄዱ። አው በዛ ላይ አይ ባለም ነው። ባይሆን ነገ ተመለሱና በቃ ሌላ ጊዜ እንመለሳ። ወይም ደግሞ ኢያቄብን መንገድ ላይ ካገኘ ነው እዛው ዳኘን እንበለው። አው አው ይሻላል። አው ሂዱ። አንቺ እንዴ እኔ እዛው መጣን ነበር እንዴ? ምን ነበር? ቤት ውስጥ ማንም የለም። ዘበኛውም ውጪ ነው ያለው። ሰራተኞችንም ልከሻቸዋል። እኔና እሱ በውበትሽ ተማርከናልና እንደርስብሽ ዘንድ እሺ በይን። አይዞሽ አትፍሪ፣ ሚስጥር ነው። ይሄንን ማንም አናገርም። እምቢ ካልሽ ግን ጎረምሳ ያስገብተሽ ኢያቄብ ላይ ስትወሰልች እንደነበረ ለኢያቄብ እንነግረዋለን። እንዲመችሽ ብለሽ ደግሞ ልጆቹን እንደላክሻቸውም ተናግረን እናጣላሽ። እንዴ እናንተ እዚህ ያላችሁ ነገር እንዴት አደርጋለሁ? ማንስ ያምናችኋል? እኛም አይነበር ነው በረንዳ ላይ ነው። ጎረምሳሽን ደግሞ ያስገባሽው በጓሮ በኩል። ስለዚህ እሺ በይንና በሰላም ብትኖር ያሻለሽ። ባሌ እናንተን ወዶ ባስጠጋ ይሄ ነው ክፍያው?
እግዚአብሔርንስ ምን አድርጓችሁ ነው ተታዛዝኑት? አሁን ያለሽን ነገር ታረጋለሽ ወይስ አታረጊም? ባደርገው በእግዚአብሔር ዘንድ የሞት ከሆነላው ባላደርገው ደግሞ በእናንተ ኃጢያትና በእናንተ ወንጀል በሰውጅ ዘንድ የሞት ከሆነላው እናም እባካችሁን ተውኝ ለባሌና ለእግዚአብሔር ታምኝልኑ እባካችሁ። እስቲ ዝም በይ። እኛ ባንቺ ምክንያት ምንም ስራ መስራት አቅቶናል። ጭንቅላታችንን ተቆጣጥረሽዋል። እግዚአብሔርን ከመበደል በእናንተ ተንኮል በወድቅ ይሻለኛል። የተወደደ የተከበረ ባል ይያላት የተዋረደ ስራ ሰሰራ አገኘ። አቤት ማለት እንዴ? ጎረምሳ ከጎረምሳ ጋር ተኝታ አገኘናት። ያለ ጎረምሳው ታዲያ? ጎረምሳውማ አሁንኛ ስንመጣ ዘሎ አመለጠ። በዚህ ውሸታቸውን ነው አትመራቸው። እና እኛ የተከበሩ መምህራን እየዋሹ ነው እያልሽን ነው? እኛ የያቄ ወለታ ቢይዘን ከጎረምሳ ጋር መተናነቃች። አቤት አይ ምስኪን ያቄ። አሁን ይወላችሁ አሁን ልታመልጥ ስለምትችል እሷን ከውስጥ ቆልፈንባት እንውጣ። ልክ ነው፣ በሰራችሁ ስራ ልታፍ ትችላለች። ስለዚህ ወተን እንቆልፍባት። እንደዛ ይሻላል። ረክሳለች። ውጡ። እንግዲህ ያው አሁን አንተ መረጋጋት አለብህ። መቼም አንተን የመሰለ ሰው ደግሞ መጎዳት የለበትም። ይሄን ማመን አልችልም። የእኔ ሚስት እንደዚህ ልታደርጋት? እኛ ማመን አቅቶናል። ስለዚህ ለፍርድ ቀርባ ሞት ይገባታል። ቆይ ምንድን ነው እያላችሁ ያላችሁ? አዎ እንዴ፣ ሰው ሁሉ እኮ አይቷል። በዛ ላይ አንተ ሌላ ሰው ላይ የምፈርደውን ፍርድ፣ ሌላ ሰው ላይ የምትዳኘውን ዳኝነት፣ እውነተኝነቱ የሚታወቀው እውነተኛውን ፍርድ ያው ሚስት ላይ ስፈርድ ብቻ። ቆይ ግን እናንተ እዚህ ቤት ውስጥ እያላችሁ እንዴት ደፍራ ከውጪ ሰው ይዛ ልትመጣት? እኛማ ሀገር ሰላም ነው ብለን በረንዳ ላይ እየተጫወትን ነበር። ኋላም ከጓሮ ድምጽ ሰማን። ከዛም ተከታትለን ስንሄድ ሶስናና ጎረምሳው ዛፍ ስር ትንሽ ሲንሾካሾኩ ቆዩና በኋላም ስንከታተላቸው አንድ ላይ ሆነው ወደ መኝታ ቤት ገቡ። አዎ መቼም ፈጣሪ ያንተኔ ዋነት አይቶ ነው እኛን ከዛ ድረስ እዚህ ያመጣ። አንተ ስለዚህ ልትበሳጭ አይገባም። እንደውም ፈጣሪን ነው ማመስገን አለብን። ገባ? በተከበርክበት ሀገር ነው ያዋረደኝ። ወዴ? ለማንኛውም አሁን ትንሽ አሞኛል፣ ገብቼ ትንሽ ልተኛ። ረፍትና። አዎ ግን በፍጹም እሷ መኝታ ቤት እንዳገባ ያቄም ታረክሳለች። አዎ አስገብተን ቆልፈንባታል እኮ ቆልፈንባታል። አንቺ የኔ ህይወት፣ አንቺ የኔ ሁሉ ነገር። እኔ አብሬሽ ካልሆንኩ ምግብ እንኳን ማይበላልሽ፣ እኔን ካላየሽኝ እንቅልፍ እንኳን ማይወስድሽ። እውነት ከኔ ሌላ ሰው አስፈለገሽ? በቃ ዝምታ ነው መልስሽ? በቃ ይሄ ነው መልስሽ? ነገሩት እሱ እኔ
አይጨክንም ማን ያለው እዚጋ ሰው ስፈልግ ሰው በሌለበት ዘመን አምላክ መጣ ወደደው ድንኳን ሰው ስፈልግ ሰው በሌለበት ዘመን ነገ ፍርድን እንቀበላለን። ቤተሰቦቿንም አስተው ሁሉም ሰው በተሰበሰበበት ፍርድ ተሰጣላችሁ። እሺ አምላክ ይመጣው ወደው ድንኳን እስኪ ተነስይዛት ነው በፊቴ እንባዬ ወርዳን እንኳን ሰው ጥላዬ ሸሽቶኛል ቀኖቹ ከፍተውብኝ ሳለ ህይወቴ መንፈሴ እንደዛለ ሁሉን ፊቷን የተሸፋፈነችበትን ጨርቅ አውልቁት ፊቷን በደንብ ማየት አለብን እንግዲህ ዛሬ የተሰበሰብ ነው የወንድማችን ያቄብ ሶስና ስትወሰልት በማግኔታችን ፍርዷልን ሰጣት እኔ እግዚአብሔር ምስክሬ ነው ይሄን ነገር አላደረኩ እግዚአብሔር ባንቺ ስም መጣራት የለበትም አሳዝነሽዋል እና እኛ መምራን እዩአሻቹ ነው ያልሽ ነው አዎ ያላችሁኝን ስላላደረኩ ነው የምትሆነጁሉ አያያችሁ አይደል ሌላ ኃጢያት ሌላ በደል እኛ ግን ያየነውንና የሰማነውን አንድም ሳናስቀር እንናገራለን በመጀመሪያ ከሰራተኞቹ ጋር አትክልቱን ሲኮተኩቱ ነበር ከዛም የጎረምሳው መምጫ ሰዓት ሲደርስ ሰራተኞቹን እቃ እንዲገዙ ወደ ውጭ ላከቻቸው የገለይ ሳሙና ስላለቀብኝ እንዲገዙልኝ ልከቻቸው ነው በመጀመሪያ ሳሙናው አላለቀ በዛ ላይ ያለውትሯ እነዚህን ለልጆች አንድ ላይ ነው ላከቻቸው እኛን መኝታ ቤት ይገባሉ ብላ ስላላሰበች መጀመሪያ ጎረምሳውን በጓሮ በኩል አስገባችና ዛፍ ስር ትንሽ ካወሩ በኋላ ወደ መኝታ ቤት ገብተው ነው ሲሰሩ አገኘናቸው ልክ ነው ያው እኛ ደሞ ለመያዝ አስበን ነበር ያው ትንሽ ጉልበቱ ከኛ ፈርጠም ያለ ነው ማንነቱን እንድትነግረን ብንጠይቃትም ልትነግረን አልቻለችም እውነት ነው እኛንም ቢሆን ከዚህ በፊት አንድ ላይ ልካውን አጣቀም ይገርማል ማሚን ፈልኩት ስለዚህ እያቄብ በሰጠህን ስልጣን መሰረት ጥፋተኛ ሆና ያገኘናትን ሶስናን ትሞት ዘንድ ወደ ጫካ ወስደን እንጣላት። ትክክለኛ ፍርድ። ትክክለኛ ፍርድ። ማመንዘር ህጋችን ተግባራዊ መሆን አለበት። ቱ ለዘላለም ጸንተምት ነው። የተደበቀውን ምታቅ ፈጣሪ ሆይ እነዚህ መምህራን በአሰት እንደሆነ ጀሉብኝ አንተ ታውቃለህ። ያለ ጥፋቴ ያለ ኃጢአቴ መሞት ይገባኛልን? አይ በቃ ካሁን በኋላ ምንም አይነት ንግግር የለም። እንግዲህ ስትወሰልት አግኝተናታል ፍርዱን ጫካ ወስዳችሁ ስጧል ተነስ ይዛችሁ አግግረ ያስፈል ተነስ እንዴ ዛቱታ ዛቱታ ተነስ ቅጣቱ ማለት ነው አዎ ተረከዙ ናነሳብኝ ወዳጅ ያልኩት ይሁዳ ወዳጅ ያልኩት ይሁዳ እባክህ አይ በቤቱና በቃሉ እንዳደገች ታቃለች ልጅ ይሄንን አታድርጉ አድርጓለች ብለ ካመንኩ እኮ ከኔ ከናቷ ቤት ለሴት ልጅ ትዳሯ አፈታ ቤተሰቦቿ ቤት ከሄደች ዳግም ሞት የሞት ሞት ነው ባክ ትንሽ በቃ ትንሽ ሳይ ሳይ ደረካለ ምክንያት አይወራ ወሬ ያላዩና የጃን ማማ ጌ ካለባት አክሰራ ማን ምንድነው ከየት ነው የመጣ? ዳንኤል እባላለሁ። ዛዲያ እዚህ ምን ትሰራለ? ዱርዮችን ሲሸሽ ድንገት ገባው ይቅርታ። እኔ እግዚአብሔርን ማገለግል እግዚአብሔር አገልጋይ ነኝ። እሺ እኛ ምን እንርዳ ታዲያ? አንተ እም በውበቷ ፈዘዘን? ወዴት ነው የምትወስዷት? ባሏ ያቄብ ላይ ስትወሰልት በማግኔታችን ወደ ጫካ ልንጥላት ነው። እኔ ከዚህች ሴት ደም ንጹህ ነኝ። እየተናገርከ ያለው ምንድነው? አላዋቂዎች የምትሆኑ እናንተ እግዚአብሔር ልጆች
ነገሩን ሳታጠኑ ሳታረጋግጡ እንዴት እግዚአብሔር ልጅ ላይ እንዲያነት ፍርድ ትፈርዳላችሁ? ማንንም ባሰት አልፈረደ አንተንም መስማት አይጠበቅም አይደል? ልክ ነው መምህራኖች። እነዚህ መምህራን ባሰት አጣልተዋታልና ወደ ቤቷ ተመለስ። አንተ በቦታ አልነበርክ ሰው እንዴት እርግጠኛ ሆነ ታወራለህ? እኛ ነን እግዚአብሔር ሰዎች ዋሽታችኋል ስላልክ አንተ ሞት ይገባ አይደል? አንድ ላይ ወሰዷቸው ይመረ። እኔ እግዚአብሔር የገለጠልኝን እናገራለሁ። የእግዚአብሔርን ስም ከጠራህማ ያለ ምክንያት እዚህ ቤት ድረስ አልመጣህም። በል የምታቀውን ነገር ሁሉንም ንገረን። ምን ይያልክ ነው ያቄ? የተፈጠረውን ሁሉ አስረዳን። ፍርድ አታጓድል። የምታወሩት እውነት ከሆነ ምን አስፈራችሁ? ጊዜያችንን ይያቃጣልክ ነው። ይቺን ጊዜ ለጊዜ ባለቤት ለፈጣሪ እንተዋት። እኔ ፈቅጄልሃለሁ። ያሰብከውን የፈለከውን ተናገር። ያቄ እኛን ቤት አስገብተን ፍቅርን መግበን በስተመጨረሻ እንደዚህ ሶፊ ላይ ልታዋረደ ነው እንዴ? ባሌ ሰውን ያከብራል እንጂ አይነቀም። ሰውን ይወዳል እንጂ አይጠላም። አንቺ እንድታወሪ አልተፈቀደልሽም። በባሏ ላይ ስትወሰልት አግኝተናታል ብላችኋል። ከልጁ ጋር በመጀመሪያ ያገኛችኋት የት ነው? ዛፍስር ሁለቱንም ለየብቻ እንዳዋራቸው ይፈቀደልኝ። ተፈቅዶልሃል። እኛ የተከበርና በእግዚአብሔር የተወደድን ሰዎች ነን። እኛ ላይ እንደዚህ ልታረጋ ይገባል። አንደኛውን ይዘው ግባ። እሺ ጌታዬ። ና እሺ። እግዚአብሔርን ቃል የምታውቀው አንተ ስለምን አይነህ ተጋረደ? በመጀመሪያ ዛፍ ስር ስትወሰልት አግኝተናታል ብላችኋል። በምን አይነት ዛፍ ስር ነው ያገኛችኋት? የኮክ ዛፍ ስር ነው ተቀምጠይ ነበረው። እሺ። የልጁን መልክና አቋም ልትነግረኝ ትችላለህ? ቀላ ብሎ አጠር ያለ ትንሽ ፈርጠምጠም ያለ ሰው ነው። ለዛ ነው እኛም ያዝ ያቀተ። እሺ። ሌላኛው ነው። እሺ። ከልጅነትህ ጀምሮ እግዚአብሔርን ስታገለግል የነበርክ ሰው ህግና እውነትን እንዳታስብ ምን ጋረደ? እሺ። በመጀመሪያ የት ነበር ያገኛችኋቸው? ሁለቱንም ያገኘናቸው በሮማን ዛፍ ስር ነው። እሺ። የልጁን መልክና አቋም ልትነግረኝ ትችላለህ? ጠየም ያለ ረዘም ያለና ገዘፍ ያለ ስለነበረ ነው ያለያዝናቸው። ሐሰትን ተናገርክ። የደምህ ፍዳ በራስህ ነው። ቅጣትን ትቀጣ ዘንድ የእግዚአብሔር መልአክ ነው ተላከ። እኔ እውነት ነው የተናገርኩት። እውነት ነው የተናገርኩት። አንደኛውንም ይዛችሁ ና ይሄው አንደኛው። የሰራዊት አምላክ እግዚአብሔር የሌለ መስሏችሁ ነው ያሻችሁት? እሷስ የምታምሉ አምላክ አዳናት። የእናንተ መጨረሻ ያስፈራኛል። እግዚአብሔር መልአክ ሊቀጣችሁ ተልኳልና እንግዲህ ላታመልጡ ሽሹ። ያመንሽለት ያመለክሽ ህጉን የጠበቅሽለት አምላክ አድኖሽ። ልጅ ያመልሽው አምላክ አሳልፎ አልሰጠሽ። ይማጣሽ መስሎኝ ፈርቼ ነበር። ክብር ተመስገን ተመስገን፣ ክብር ተመስገን ተመስገን። የማፈቅርሽም የማከብርሽም ሚስቴን አስቀየምኩ። ካንቺ ልቅ እንግዶቹና ምኚ አንቺን አስከፋው። ይቅርታ ታደርጊልኝ ዘንድ ከልብ ለምንሻለሁ። እኔ እኮ ሚስት ነኝ፣ ከማንም በላይ በደንብ አውቃለሁ። ለአቅለው ነው ስትል አይደለም ሚስትን ራስን ለፍርድ ታቆማለህ። እኔ በየትኛው መልኩ አንተን አለቅስም። ጸጸቱ እኮ ሊገለኝ ነው። ይልቁንስ ከዚህ በኋላ ይቅርታ ከጠየቀኝ ነው የሚከፈል። አንቺን የመሰለ ሚስት ስለሰጠኝ አምላኬን ሁልጊዜም አመሰግነዋለሁ። እግዚአብሔር ሕግና ስርዓት ጠብቀ ስትኖር የሚመጡ መከራዎች በሙሉ ፈተና ናቸው።
ይህም ፈተና ደግሞ አልፈነዋል። ቢሆንም ቤተሰቦችሽ ፊትና ሰዎች ፊት አዋረድኩሽ። እግዚአብሔርን ለማስደሰት ስል በማንም ፊት አፍሬ ብቆም አይከፋኝም። እውነትሽ ነው። በመጨረሻው ጊዜ በሰራነው ኃጢአት አፍርና አምላካችን ፊት ከምንቆም ሰዎች ፊት መቆም ይሻላል። እሱ ፊት ስንቆም ከማፈር እግዚአብሔር ሰው ክብር ተመስገን ተመስገን አንተነና ተስፋችን። እሺ ወገኖቻችን፣ እንግዲህ ከእናታችን ከቅድስት ሶስና የምንማሩ ታሪክ ቢኖር በተለይ ደግሞ እህቶቻችን በዚህ ዘመን የከፋ በብርም በጥቅምም በሐሰተኛ ነገርም ያታለሉ ብዙ ነገር ለማድረግ የሚያስቡ መጥፎ መንፈስ የተጸናወታቸው ወገኖች አሉና በእነሱ እንዳትሰናከሉ ይበልጥ ይሄ ታሪክ ይረዳቸዋል። እናታችን ቅድስት ሶስና በእግዚአብሔር ቃልና በእግዚአብሔር ፍቅር ታምና ይሄንን ነገር ላለማድረግ ባሏን አክብራ ሁሉ ነገር አክብራ እስከ ሞት ደረጃ ለመድረስ ራሷን አሳልፋ የሰጠች እናታችን ነች። በይበልጥ እህቶቻችን ማንኛውም ወገን ቢሆን ከዚህ ይማራልና በድጋሚ እናታችን ቅድስት ሶስና ረድኤት በረከት ይደርብን። አመሰግናለሁ። ኦ ማርያም በእዝና ፈቅረ ወነአብየኪ እስመ ወለድኪ ለነ መብል ሐጽድቅ ዘበአ ማርያም ማርያም ብዬ ስምሽን ልጥራው አይ ሰለቸኝ ከቶ ብደጋግመው አሁንም ጠራሁሽ አላስችልም ይለኝ አውቀዋለሁ ስምሽን እናቴ ስትወልደኝ አውቀዋለሁ ስምሽን እናቴ ስትወልደኝ። እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር አሳዳጅ ቢያይል ጉልበቱ ቢጸና ተግዳሮቱ በስቶ ወደ ነቢያ ቀና የከበረው ድንጋይ አለ በወንጭፌ እቋቋመዋለው እርሱን ተደግፌ አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። ገድሉ ታምራቱ እጅግ ብዙ ነው
ጣውትን አዋርዶ የተሸለመው የተዋህዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ገሉ ታምራቱ እጅግ ብዙ ነው ጣውትን አዋርዶ የተሸለመው የተዋህዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ቢያዩት ባለ ስድስት ክንፉ ተክልዬኝ አባት እሱስ አንበሳ ነው ተናገል ደብራስቦ ሌጊዮን ሲዋረድ እፍረት ተከናንቦ ገድሉ ታምራቱ እጅግ ብዙ ነው ጣውትን አዋርዶ የተሸለመው የተዋህዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ማርያም ፊደል የሁሉም ማርያ ማርያም ፊደል የሁሉም ማርያ በንጽህና በንጽህና ተጽፋለችና በንጽህና በንጽህና ተጽፋለችና በንጽህና በንጽህና ተጽፋለችና በንጽህና በንጽህና ተጽፋለችና አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ክንፉ ተለላ ክንፉ ተለላ ክንፉ ተለላ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ የሰጠው ንግ በርሜዝ ዘመን ሁሉ መጠበቅ አለብሽ።
እግዚአብሔር ለሙሴ ሲሰጠው ሰው ሁሉ እንዲያከብረው እሺ እንደ እግዚአብሔር ቃል ሳከብረው ኖራለሁ ከትዕዛዞቹ አንዱ እናትና አባችን አክብሪ ነው ሌላኛው ደግሞ አዘምቱ ነው በእድሜ ዘመን ስትሆን ከአንድ ሰው ውጭ ማንም ሊነካሽ አይገባም ታማኝ ነኝ ልጅ እንደ ስራሽ እግዚአብሔር ይከፍልሻል እሺ አባቴ የኔ ልጅ በህይወት ስትኖሪ እግዚአብሔርን ለማስደሰት ኖሪ የእግዚአብሔር ደስታ ከሰው ደስታ ይበልጣልና ሰው ልጅ አለብት አስደስቼው ነገር እሷል እግዚአብሔር ግን እንደዛ አይደለም እሱን ለማስደሰት ህጉን ማክበር ብቻ ነው እንደተለመደ እንዲዘጋጁ ነግራቸዋል ያንተ ፍርድ ፈልጎ የመጣ ሁሉ ተደስተው ሜዳለ ያው ያካባቢው ከበርቴ ስለሆንኩና ፍርድን ስለማላጓድል ሁሉም ሰዎች ያከብሩኛል ያው ደሞ አንቺን የመሰለች ሚስት ደሞ ከጎኔ ስላለሽ ነውና እግዚአብሔርን ደሞ አንቺን የሰጠኝን ፈጣሪን አመሰግናለሁ እኔም አንተን የመሰለ የተከበረ ባል አድርጎ ስለሰጠኝ ሁሌም አመሰግናለሁ የታየ ዳኝነት የሚሹ ሰዎች መጥተዋልና አላስገባቸው ሳንዘጋጅ ወጡ እንዴ አረ ሁሉም ነገር ተዘጋጅቷል እኮ ምንም ቀብ ነገር የለም በቃ አስገባቸው እሺ ጌታዬ አንተኛው በሄ በግራ አንተኛው ነው በሄ በቀኝ ይኸው ጌታዬ እነሱ ናቸው እንዴት ናችሁ ወዳጆች? እግዚአብሔር ይመስገን። እግዚአብሔር ይመስገን። አንተማ አመስግን ምን አለብህ? ብሬን አልሰጥም ብለህ እንደዚህማ ማለት የለብህ። የተጣላችሁበት ምክንያት ምን እንደሆነ ገባኝ። ገንዘብ ተበድሯል ከፍልም ያለ ሰው አለ እንዴ? አዎ እነት ነው። ልጠይቀው ባስጠይቀው አልሰጥም ማለኝ። በችግሩ ጊዜ እኔ ነበርኩ የደረስኩለት። እሺ አሁን ወደ ጉዳዩ ከመግባታችን በፊት ምግብ ነገር አፋችሁ ላይ ጣል አድርጉ አረፍ በሉ እኔ መፍትሄ ካላገኘው እህልም አይዋጥልኝም አረ እኔም አይወርድልኝ እሺ አሁን አንተ ብር ተበድረው ነበር እንዴ አዎ ጌታዬ በእርግጥ በችግሬ ጊዜ ደርሶልኛል ግን እኔስ ቸግረኝ ብሩን መስጠት አቃተው እና መበደርህን ካመንክ ለምን አትመልስም እርግጥ ነው ተበድሬያለሁ ጌታዬ ግን የተበደርኩት ብር ትንሽ ችግሬን አቃለለልኝ እንጂ ሙሉ በሙሉ አልሸፈነልኝም ደሞም ቢኖረኝ ከመስጠት ወደ ኋላ አልልም ጌታዬ እንኳን ለሱም ሰጠው ይቅርና ልጆቼን እንኳን እማበለው እማቀምሰው እንኳን የለም እንጂ ቢኖረኝ ከመስጠት ወደ ኋላ አልልም የተናገረው ነገር እውነት ነው አዎ በርግጥ ችግር ላይ ነው ግን እኔም ተቸገርኩ የገንዘቡ መጠን ስንት ነው 5000 ብር የሁለታችሁም ችግር ከባድ እንደሆነ ተረዳሁ እኔን ሳይሆን ፈጣሪን በመፍራት እንደማትዋሹኝ ገምታለሁ ስለዚህ ለሁለታችሁም 5000 ብሩን እኔ ሰጣችኋለሁ የተበደርከውም ሰው ነገሮቹ ሲስተካከሉልክ የተበደርከውን ብር ለመመለስ ቃል ግባ በርሶና በእግዚአብሔር ፊት ቃል ገባለሁ እሺ አሁን አረፍ አረፍ በሉና የሆነሽ ምግብ ነገር አፋችን ላይ እናስቀምጥ አረፍ በሉ ቁጭ በሉ and
እንዴት ዋልከ ነው ወንድም? እግዚአብሔር ይመስገን። እንደው እዚያ ካቢን አንድ ነገር እንደው بنናስቸግር። አው እዚያ ከኔ። እንደው እግዚአብሔር የመረጠን የሱ አገልግሎት ነን። ለአገልግሎት መተን ማረፊያ አጣን። እግዚአብሔር ዋጋን ይክፈልን ነው። እኔ ጋር እንኳን የለም አንድ ባለ ጸጋ አለ እሱ ጋር ሄዳችሁ ብትጠይቁ እሱ ያስጠጋችኋል። ቤት በኩል ነው። በዚህ በኩል። እሺ እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እናንተ እግዚአብሔር አገልግሎት እንደው ምን እኔ እድለኛው በቤቴ ድረስ መጣችሁ በማረፋችሁ። አይ እንዳንተ ቅዱስ ሰው እናገኛለን ብለን አላሰብንም ነበር። እንደው ከየት ሀገር ነው የመጣችሁት? እኛ ሀገር የለንም እየዞርም አገልግል ነው ማረፊያ ያገኘንም አላገኘንም አያሳስበን። እናንተ ነው መሰለ እግዚአብሔር አገልግሎቱማ ማደሪያ ተኮ መንገላታት የማይለበትም። እዚሁ እኔ ጋር ሆናችሁ ፍርድ በመስጠትም እየረዳችሁኝና ህብረተሰቡንም ወደ እግዚአብሔር የበለጠ እንዲጠጋ በማድረግ እንድታግዙኝ ጠይቃችኋለሁ። አይ መንገላታቱን ቢሆንኮ ያው ለኛ በረከት ነው። ይገባኛል። እንዶ የተወሰነ ጊዜም ቢሆን እዚሁ ከኔ ጋር አብራችሁኝ ሆናችሁ በረከታችሁም እንዲያድርብኝ ህዝቡንም እንድታስተምሩት ነው ጠይቃችሁ። እንዳልክ ማስቸገር እንዳይሆንብን እንጂ ችግር እግዚአብሔር የሰጠኝ ሚስቴ ናት። ሰላም ሰላም እሺ ብዛ። ሰላም እግዚአብሔር ከእናንተ ጋር ይሁን በረከታችሁ ይደርብኝ። ትዳራችሁ ይባረክ። ሀዘን ከቤታችሁ ይጥፋ። አትክልቶች ማለት ህይወት ናቸው። እንደዚህ በደንብ ከተንከባከብናቸው በህይወት ቆዩና ለኛ መልሰው ህይወት ይሰጡናል። መምህር መታል እንዴ? መታል? አዎ መጥቻለሁ። እና ወተን ብናስተምር አይሻልም? ይሻላል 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 እንጂ ግድ ነው። እታችን አቤት። አንድ ጊዜ ወጣ ብለን እንመጣለን ህዝቡን እናስተምር። እሺ ሰላም ወይ? እሺ ሰላም ወይ? እሺ አው ግን አባታችን ያቄም የት ሄደ? እኛ መምራን ይያለን እሱ አልዳኝም ብሏል። አይዟችሁ ፍርድ ሳናጓድል እናስማማቻለን። ምንድነው ጉዳያችሁ? ምንድነው ያላስማማችሁ ነገር? ባሌ ሰራተኛችንን በሌላ አስተያየት ያያስቸገረኝ እና እኔ እሷ ተጣሰል እሱ ደግሞ አይሆንም አለ። እኔ ደግሞ እሷ ከዛ ቤት ካልወጣች እኔ እዛ ቤት አልኖርም በቃ። እኔ በሌላ አስተያየት አላየዋት በቃ በጣም ስለምታሳዝነኝና ስለምንከባከባት ነው። ቆይ እሷ ብቻ ነች እንዴ የምታሳዝንክ? እዛ ቤት እኮ ብዙ ሰራተኞች አሉ። ይኸውላችሁ እኔ እሷ ከዛ ቤት ካልወጣች ወይ እኔ ልውጣ በቃ። አንተ ለምንድን ነው የምታሳዝን? ታሪኩ ብዙ ነው። ልጅቷ ምንም ቤተሰብ የላትም ምንም መሄጃም የላትም። ኦ እሱንማ አወራን እኮ። ልጅቷ ከቤት ስትወጣ የሶስት ወር ደሞዝ ማፈላለጊያ እንዲሆናት እንደምንሰጣት ተነጋገርን አይደል እንዴ? እኔ ምለው እስኪ እንደው አንድ ጥያቄ ልጠይቅ። እሺ ከሚስት ሀዘንና ከሰራተኛ ሀዘን እንደው ይበልጡን የምታዝነው ለማን? ይሄ ምን አይነት ጥያቄ ነው? የሚስቴ ነው። የሚስት ሀዘን ካሳዘነ የሚስት ፊት ላይ የሚታየው የከፋ ሀዘን ነው። ስለዚህ ወይ የሚስትህን ወይ የሰራተኛህን ሀዘን ማለት። በሚስቴ ሀዘንማ አልጨክንም። ጎበዝ ጥሩ ዘይዳል። ከዚህ በኋላ ሚስትህን ለማስደሰት ነው ከሚስት ሌላ አትይ። ደስታው ጊዜያዊ ነውና ያልኩን ታረጋለህ? ተስማምታል? አደርጋለሁ። እሺ እንደሱ ከሆነ በእነሱ ፊት ቃል ገባልኝ። አሁን ቃል መግባቱ ለምን አስፈልግ? ያስፈልጋል እንጂ በኋላ ቤት ሄጄ መጨቃጨቅ አልፈልግም። እኛ እግዚአብሔር አገልጋዮች ነን። እኛ መታከብ ሚስትን ምትወድ ከሆነ እስኪ እዚሁ ቃል ግባና ሚስትንም አስደስታ። እሺ ያቺ ምስኪን መጠጋ የሌላ ሴትስ? የሷን ችግር ካንተ በላይ ፈጣሪ ያውቃል እሱ ያስተካክላል።
አንተ ብቻ ሚስቴን ለማስደሰት ነው። ምናልባት እንኳን አንተ ምንም ላታስብ ትችላለህ። ግን በሚትውልላት ሁለታ እሷ ሌላ ነገር ልታስብ ትችላለች። ስለዚህ የሚስቴን ደስታ ምፈልክ ከሆነ እኛንም መታከብር ከሆነ እስኪ እዚሁ ቃል ግባና ሚስቴንም ማስደስታ። እሺ እንዳላችሁ በእናንተና በእግዚአብሔር ስም ቃል ገባለሁ። እግዚአብሔር ይፍር ምን ነው በዚህ ለሊት አንተስ ምን ያረክ ነው? አይ ሽንት ቤት ነው ከዳን ከነ አይ ከዳን እሺ አሁን ጸሎት አድርሰናል። ወደ ከተማ ወጥተን አስተናል። እሺ። እኔ ምለው በሌሊት የተነሳው በሰላም ነው? አዎ። አንተስ? አይ በሰላም ነው። ያው ነሶስና መኝታ ቤት ጋር ነው ያገኘው ብዬ ነው። ካሁን በኋላ ግን ልደብቅ አልፈልግም።
በሶስና ወበት በጣም ተማርከያለሁ። ስለሷ ብቻ ነው ማስበው። የሚከረም ነው። እኔም እንደዚህ አይነት ስሜት እኮ ነው የሚሰማኝ። ሳያት ማርከኛለች። መቼም እኔና አንተ ባዘኑ በደስታው ማብረኝ ነበር ሰዎች ነን። ስለዚህ ሁለታችንም በዚህ ጉዳይ አንድ ላይ ነው መሆን ያለብን። እና ምንድነው ማድረግ ያለብን? ምን መሰለህ? እያቄ በሀገሩ የተወደደና የተከበረ ሰው ነው። ስለዚህ ባዘኑ በደስታው ህዝቡ ጋር መገኘቱ አይቀርም። በዚህ ማል ብቻዋን አገኘናት ማለትም አይደል? አዎ ይሄ ጥሩ ሐሳብ ነው። እንደውም ከዚህ ቤት ቶሎ መውጣት አለብን። ማታ ግን ከባሏ ጋር ምኝታ ቤት ተኝታ ገብተ ምን ልሰራ ነበር? አይ ያው አይ ታርጌ ልመለስ ነው። ለምን በጠዋት ትወጣለህ? ትንሽ አትቆይም ነበር? ቶሎ ደርሼ ልምጣ ብዬ እኮ ነው። ዛሬ የታሰሩትን አልጠይቅም፣ የታመሙትን ብቻ ጠይቄ ቶሎ መለሳለሁ። እሺ እግዚአብሔር ከአንተ ጋር ነው። ከአንቺ ጋር ነው ይሆን ይታመሽ። እንዴት አደራችሁ? ምነው በጠዋት ወዴት እየወጣህ ነው? ሁሌ በዚህ ቀን የታመሙ ሰዎችና እስረኞችን እየሄድኩ ጠይቃለሁ። ወደዛ ደረስ ብዬ ልምጣ ብዬ ነው። ጥሩ ጥሩ። እንደው መትወጡበት ካለ ምግብ ቢጤ ሰዓት ቀምሱ እንዳትወጡ። ሰላሙ እሺ። አሜን። ሰላሙ ነው። ሰላሙ ሰላሙ። አሁን ከባለቤት ጋር በላ እናንተ ብሎ የሄደበት ይቆያል እንዴ? አዎ እሱ ከወጣ ቶሎም ተመልሶ ማያውቅም። ያገኘውን ሰው ሁሉ ሲያናገር ቤታቸው ሲጋበዝ ነው የሚውለው። አይ አይ መብላ እየበላቸው። እሺ እሺ እሺ። መታጠቢያ ክፍል እኮ ነው። በዚህ ጋር ነው እኮ ታዲያ መታጠቢያ እኮ። በዚህ እኮ ነው። በዚህኛው ጋር ነው። እሺ እሺ። በሰላም ነው? ምን ነው በደህና መጣ? ሰላም በሰላም ነው? ሰላም ነው ሰላም ነው። መንገድ ላይ ሆኜ ትንሽ ጥሩ ስሜት አልተሰማኝም። ሰዎችንም ከማስጨንቃቸው ነገ እሄዳለሁ ብዬ ተመለስኩኝ። አመመ እንዴ? አይ ብዙም አይደለም ብዙም አይደለም፣ ሰላም ነው። ትንሽ ውስጤን ጥሩ ስሜት ስላልተሰማኝ ነው። ደግሞ መንገድ ላይ በጣም ካመመኝ ሰዎችን እንዳላስጨንቃቸው ብዬ ነው። አመሙ በረታ። ደህና ደህና። በሰላም ነው የተመለስከው? ሰላም ነው። ውስጤን ጥሩ ስሜት ስላልተሰማኝ ነው። ጉዴ ምን ሆነ ነው? ምን ነካብኝ? እንዴ አታስቢ፣ እዛ ነው ያለ። ብዙም አይደለም። አይዞሽ። እና እሺ፣ ትንሽ አልጋ ላይ አረፍ በል እና ተነሳጅ። እሺ እሺ። ሰማ አይደል? ነገ ሄዳለሁ ብሏል። ስለዚህ ነገ እድላችን እንሞክራለን። ሰራተኞች አሉ፣ ሰራተኞች አሉ። ብጮስ እንዳትጮህ እናረጋታለን።
አደራችሁ። ሰላም አደራችሁ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ሚስቴ በጣም ጠንካራ ሴት ናት። ሌላ ትልቅ እርሻ አለ። እሱን የምትቆጣጠርልኝ እሷ ናት። በጣም ጠንካራ ሴት ናት። እያየናት በጣም ጎበዝ ነች። አየናት በደንብ። አሁን ትናንት ወደ ቀረሁበት ቦታ ልሄድ ነው። አይ ጥሩ። እንግዲህ እንደ ትላንትናው አመመኝ ብለህ እንዳትመለስ ጠንከር በል። አይ አይ አይ፣ ትናንትናም ስለቀረው ትንሽ አዝነው ሊሆን ይችላል። በርታ በለው ወንድሜ፣ ጨከን በለ። መልካም ነው። እሺ እንግዲህ ምንም መፍራት አያስፈልግም። ያሰብነውን አሳክተን ከዚህ ቤት ልቅ ማለት አለብን። የሰራተኞቹ ምን እናርጋቸው? የት ሂዱ እንበላቸው? እኔ እንጃ። ብቻ እያቄም ሳይመለስ ያቀድነውን ማሳካት አለብን። አትክልት በጣም ወዷል። ደከመሽ አይደል? ለምን ገብተሽ አረፋት? ገላይን ልታጠብና ትንሽ አረፍራለሁ። ኑ እስኪ። እምወደው ሳሙና አልቆብኛል። ሂዱና ከዛው ከተለመደው ሱቅ ይዛችሁ ነው ይሰጣችኋል። ታዲያ አብራችሁ ሂዱ። መንገዱ ትንሽ ራቅ ስለሚ ቶሎ ደርሳችሁ እንደምን አደራችሁ? ዛሬ መስከን ወደዚህ ስንመጣ ኢያቄብን መንገር ላይ አግኝተ ነው። በሁለታችን መሃል ያለ መስማማት አለና ዳኘን ብንለው ከኔ የተሻለ ሁለት መምህራን አሉላችሁ፣ እነሱ ይዳኙአችሁ አሉ። ምን ዛሬ ትንሽ ድካም ላይ ነን፣ ባይሆን ነገ ተመለሱ። እንዴ ኢያቄብ ቢሆን ግን አሞት እንኳን ቢሆን አይመልሰንም። ለምንድን ነው የምንመለሰው? ዛሬ አንዳኛችሁም ቶሎ ሄዱ። በዛ ላይ አይ በዓልም ነው፣ ባይሆን ነገ ተመለሱና። በቃ ሌላ ጊዜ እንመለሳ፣ ወይም ደግሞ ኢያቄብን መንገድ ላይ ካገኘ ነው እዛው ዳኘን እንበለው። አዎ አዎ፣ ይሻላል። አዎ ሂዱ። ምን ፈልጋችሁ ነው? አይ አንቺ እንዴ! እኔ እዛው መጣን ነበር እንዴ? ምን ነበር? ቤት ውስጥ ማንም የለም። ዘበኛውም ውጪ ነው ያለው። ሰራተኞችሽንም ልከሻቸዋል። እኔና እሱ በውበትሽ ተማርከናልና እንደርስብሽ ዘንድ እሺ በይን። አይዞሽ፣ አትፍሪ፣ ሚስጥር ነው። ይሄንን ማንም አናገርም። እምቢ ካልሽ ግን ጎረምሳ ያስገብተሽ ኢያቄብ ላይ ስትወሰልች እንደነበረ ለኢያቄብ እንነግረዋለን። እንዲመችሽ ብለሽ ደግሞ ልጆቹን እንደላክሻቸውም ተናግረን እናጣላሽ። እንዴ እናንተ እዚህ ያላችሁ ነገር እንዴት አደርጋለሁ? ማንስ ያምናችኋል? እኛም አይነበር ነው፣ በረንዳ ላይ ነው። ጎረምሳሽን ደግሞ ያስገባሽው በጓሮ በኩል። ስለዚህ እሺ በይንና በሰላም ብትኖሪ አይሻልሽም? ባሌ እናንተን ወዶ ባስጠጋ ይሄ ነው ክፍያው? እግዚአብሔርንስ ምን አድርጓችሁ ነው የምታሳዝኑት? አሁን
ያንሽን ነገር ታረጋለሽ ወይስ አታረጊም? ባደርገው በእግዚአብሔር ዘንድ የሞት ከሆነላው ባላደርገው ደግሞ በእናንተ ኃጢያትና በእናንተ ወንጀል በሰዎች ዘንድ የሞት ከሆነላው እናም እባካችሁን ተውኝ ለባሌና ለእግዚአብሔር ታምኜ ልኑር እባካችሁ። እስቲ ዝም በይ። እኛ ባንቺ ምክንያት ምንም ስራ መስራት አቅቶናል። ጭንቅላታችንን ተቆጣጥረሽዋል። እግዚአብሔርን ከመበደል በእናንተ ተንኮል በወድቅ ይሻለኛል። አግኝታችሁ ነው? ምን ሳይታችሁ ነው? የተወደደ የተከበረ ባል ይያላት የተዋረደ ስራ ስትሰራ አገኘናት። አቤት ማለት እንዴ? ጎረምሳ ከጎረምሳ ጋር ተኝታ አገኘናት። ያለ ጎረምሳው ታዲያ? ጎረምሳውማ አሁን እኛ ስንመጣ ዘሎ አመለጠ። በዚህ ውሸታቸውን ነው አትመራቸው። እና እኛ የተከበሩ መምህራን እየዋሹ ነው እያልሽን ነው? እኛ የያቄ ወለታ ቢይዘን ከጎረምሳ ጋር መተናነቃች። አቤት አይ ምስኪን ያቄ። አሁን ይወላችሁ አሁን ልታመልጥ ስለምትችል እሷን ከውስጥ ቆልፈንባት እንውጣ። ልክ ነው መሰራችሁ ስራ ልታፍ ትችላለች። ስለዚህ ወተን እንቆልፍባት እንደዛ ይሻላል። ረክሳለች። ውጡ እንግዲህ ያው አሁን አንተ መረጋጋት አለብህ። መቼም አንተን የመሰለ ሰው ደግሞ መጎዳት የለበትም። ይሄን ማመን አልችልም። የእኔ ሚስት እንደዚህ ልታደርጋት? እኛ ማመን አቅቶናል። ስለዚህ ለፍርድ ቀርባ ሞት ይገባታል። ቆይ ምንድን ነው እያላችሁ ያላችሁ? አዎ እንዴ ሰው ሁሉ እኮ አይቷል። በዛ ላይ አንተ ሌላ ሰው ላይ የምፈርደውን ፍርድ፣ ሌላ ሰው ላይ የምትዳኘውን ዳኝነት እውነተኝነቱ የሚታወቀው እውነተኛውን ፍርድ ያው ሚስት ላይ ስፈርድ ብቻ። ቆይ ግን እናንተ እዚህ ቤት ውስጥ እያላችሁ እንዴት ደፍራ ከውጪ ሰው ይዛ ልትመጣት? እኛማ አገር ሰላም ነው ብለን በረንዳ ላይ እየተጫወትን ነበር። ኋላም ከጓሮ ድምጽ ሰማን። ከዛም ተከታትለን ስንሄድ ሶስናና ጎረምሳው ዛፍ ስር ትንሽ ሲንሾካሾኩ ቆዩና በኋላም ስንከታተላቸው አንድ ላይ ሆነው ወደ መኝታ ቤት ገቡ። አዎ መቼም ፈጣሪ ያንተኔ ዋነት አይቶ ነው እኛን ከዛ ድረስ እዚህ ያመጣ። አንተ ስለዚህ ልትበሳጭ አይገባም። እንደውም ፈጣሪን ነው ማመስገን አለብን። ገባ? በተከበርክበት ሀገር ነው ያዋረደኝ። ወዴ ለማንኛውም አሁን ትንሽ አሞኛል፣ ገብቼ ትንሽ ልተኛ። እረፍት ነው። አዎ ግን በፍጹም እሷ መኝታ ቤት እንዳትገባ። ያቄ ታረክሳለች። አዎ አስገብተን ቆልፈንባታል እኮ ቆልፈንባታል። አንቺ የኔ ህይወት፣ አንቺ የኔ ሁሉ ነገር። እኔ አብሬሽ ካልሆንኩ ምግብ እንኳን ማይበላልሽ፣ እኔን ካላየሽኝ እንቅልፍ እንኳን ማይወስድሽ። እውነት ከኔ ሌላ ሰው አስፈለገሽ? በቃ ዝምታ ነው መልስሽ? በቃ ይሄ ነው መልስሽ? ነገሩት እሱ እኔ አይጨክንም። ማን ነው ያለው እዚህ ጋር?
ሰው ስፈልግ ሰው በሌለ በዘመን አምላክ የመጣው ደደው ድንኳን ሰው ስፈልግ ሰው በሌለ በዘመን ነገ ፍርድን እንቀበላለን። ቤተሰቦቹን ማስተዋል ሁሉም ሰው በተሰበሰበበት ፍርድ ተሰጣላችሁ። እሺ አምላክ የመጣው ደደው ድንኳን እስኪ ተነስይዛት ነው በፊቴ እንባዬ ወርዳን እንኳን ሰው ጥላዬ ሸሽቶኛል ቀኖቹ ከፍተውብኝ ሳለ ህይወቴ መንፈሴ እንደዛለ ሁሉን ፊቷን የተሸፋፈነችበትን ጨርቅ አውልቁት። ፊቷን በደንብ ማየት አለብን። እንግዲህ ዛሬ ተሰበሰብ ነው የወንድማችን ያቄብ ሶስና ስትወሰልት በማግኔታችን ፍርዷልን ሰጣት። እኔ እግዚአብሔር ምስክሬ ነው ይሄን ነገር አላደረኩ። እግዚአብሔር ባንቺ ስም መጣራት የለበትም። አሳዝነሽዋል እና እኛ መምራን እያሻቹ ነው ያልሽ ነው? አዎ ያላችሁኝን ስላላደረኩ ነው የምትሆነጁልኝ። አያችሁ አይደል ሌላ ኃጢያት ሌላ በደል። እኛ ግን ያየነውንና የሰማነውን አንድም ሳናስቀር እንናገራለን። በመጀመሪያ ከሰራተኞቹ ጋር አትክልቱን ሲኮተኩቱ ነበር። ከዛም የጎረምሳው መምጫ ሰዓት ሲደርስ ሰራተኞቹን እቃ እንዲገዙ ወደ ውጭ ላከቻቸው። የገለይ ሳሙና ስላለቀብኝ እንዲገዙልኝ ልከቻቸው ነው። በመጀመሪያ ሳሙናው አላለቀ። በዛ ላይ ያለውትሯ እነዚህን ለልጆች አንድ ላይ ነው ላከቻቸው። እኛን መኝታ ቤት ይገባሉ ብላ ስላላሰበች መጀመሪያ ጎረምሳውን በጓሮ በኩል አስገባችና ዛፍ ስር ትንሽ ካወሩ በኋላ ወደ መኝታ ቤት ገብተው ነውር ሲሰሩ አገኘናቸው። ልክ ነው። ያው እኛ ደሞ ለመያዝ አስበን ነበር። ያው ትንሽ ጉልበቱ ከኛ ፈርጠም ያለ ነው። ማንነቱን እንድትነግረን ብንጠይቃትም ልትነግረን አልቻለችም። እውነት ነው። እኛንም ቢሆን ከዚህ በፊት አንድ ላይ ልካውን አጣቀም። ይገርማል። ማሚን ፈርኩት ልካው ማን ታምናበት? ስለዚህ እያቄብ በሰጠህን ስልጣን መሰረት ጥፋተኛ ሆና ያገኘናትን ሶስናን ትሞት ዘንድ ወደ ጫካ ወስደን እንጣላት። ትክክለኛ ፍርድ። ትክክለኛ ፍርድ። ማመን ዘርን ህጋችን ተግባራዊ መሆን አለበት። አዎ። ለዘላለም ጸንተህ የምትኖር የተደበቀውን የምታቅ ፈጣሪ ሆይ እነዚህ መምህራን በአሰት እንደሆነ ጀሉብኝ አንተ ታውቃለህ። ያለ ጥፋቴ ያለ ኃጢአቴ መሞት ይገባኛልን? አይ በቃ ካሁን በኋላ ምንም አይነት ንግግር የለም። እንግዲህ ስትወሰልት አግኝተናታል። ፍርዱን ጫካ ወስዳችሁ ስጧል። ተነስ ይዛችሁ ንግግር ያስፈል። ተነስ እንዴ ዛቱታ ዛቱታ ተነስ ቅጣቷ ማግኘት አዎ ተረከዙ ናነሳብኝ ወዳጅ ያልኩት ይሁዳ ወዳጅ ያልኩት ይሁዳ እባክህ አይ በቤቱና በቃሉ እንዳደገች ታቃለህ። ልጅ ይሄንን አታደርገው አድርጓለች ብለህ ካመንክ እንኳን ከኔ ከእናቷ ቤት ለሴት ልጅ ትዳሯ ፈታ ቤተሰቦቿ ቤት ከሄደች ዳግም ሞት የሞት ሞት ነው። እባክህ ትንሽ በቃ ትንሽ ሳይደረግ ካለ ምክንያት አይወራ ወሬ ያላዩት ማን ምንድነው? ከየት ነው የመጣው? ዳንኤል እባላለሁ። ዛዲያ እዚህ ምን ትሰራለህ? ዱርዮችን ስሸሽ ድንገት ገባው ይቅርታ። እኔ እግዚአብሔርን ማገለግል እግዚአብሔር አገልጋይ ነኝ። እሺ እኛ ምን እንርዳ ታዲያ? አንተ ኤም በውበቷ ፈዘዘን ወዴት ነው የምትወስዷት? ባሏ ያቄብ ላይ ስትወሰልት በማግኔታችን ወደ ጫካ ልንጥላት ነው። እኔ ከዚች ሴት ደም ንጹህ ነኝ። እየተናገርክ ያለው ምንድን ነው? አላዋቂዎች የምትሆኑ እናንተ እግዚአብሔር ልጆች ነገሩን ሳታጠኑ ሳታረጋግጡ
እንዴት እግዚአብሔር ልጅ ላይ እንዲያነት ፍርድ ትፈርዳላችሁ? ማንንም ባሰት አልፈረደም። አንተንም መስማት አይጠበቅም አይደል? ልክ ነው። መምህራኖች እነዚህ መምህራን ባሰት አጣልተዋታልና ወደ ቤቷ ተመለስ። አንተ በቦታ አልነበርክ ሰው እንዴት እርግጠኛ ሆነ ታወራለህ? እኛ ነን እግዚአብሔር ሰዎች ዋሽታችኋል ስላልክ አንተ ሞት ይገባ አይደል? አዎ አንድ ላይ ወሰዷቸው ይገመረ። እኔ እግዚአብሔር የገለጠልኝን ናገራለሁ። የእግዚአብሔርን ስም ከጠራህማ ያለ ምክንያት እዚህ ቤት ድረስ አልመጣህም። በል የምታቀውን ነገር ሁሉንም ንገረን። ምን ይያልክ ነው ያቄ? የተፈጠረውን ሁሉ አስረዳን። ፍርድ አታጓድል። የምታወሩት እውነት ከሆነ ምን አስፈራችሁ? ጊዜያችንን ያቃጠልክ ነው። ይቺን ጊዜ ለጊዜ ባለቤት ለፈጣሪ እንተዋት። እኔ ፈቅጄልሃለሁ። ያሰብከውን የፈለከውን ተናገር። ያቄ እኛን ቤት አስገብተን ፍቅርን መግበን በስተመጨረሻ እንደዚህ ሶፊ ላይ ልታዋረደ ነው እንዴ? ባሌ ሰውን ያከብራል እንጂ አይንቅም። ሰውን ይወዳል እንጂ አይጠላም። አንቺ እንድታወሪ አልተፈቀደልሽም። በባሏ ላይ ስትወሰልት አግኝተናታል ብላችኋል። ከልጁ ጋር በመጀመሪያ ያገኛችኋት የት ነው? ዛፍስር ሁለቱንም ለየብቻ እንዳዋራቸው ይፈቀደልኝ። ተፈቅዶልሃል። እኛ የተከበርና በእግዚአብሔር የተወደድን ሰዎች ነን። እኛ ላይ እንደዚህ ልታረጋ ይገባል። አንደኛውን ይዘው ግባ። እሺ ጌታዬ። ና እሺ። እግዚአብሔርን ቃል የምታውቀው አንተ ስለምን አይነህ ተጋረደ? በመጀመሪያ ዛፍ ስር ስትወሰልት አግኝተናታል ብላችኋል። በምን አይነት ዛፍ ስር ነው ያገኛችኋት? የኮክ ዛፍ ስር ነው ተቀምጠኝ ነበረው። እሺ። የልጁን መልክና አቋም ልትነግረኝ ትችላለህ? ቀላ ብሎ አጠር ያለ ትንሽ ፈርጠምጠም ያለ ሰው ነው። ለዛ ነው እኛም ያዝ ያቃተን። እሺ። ሌላኛው ነው። እሺ። ከልጅነትህ ጀምሮ እግዚአብሔርን ስታገለግል የነበርክ ሰው ህግና እውነትን እንዳታስብ ምን ጋረደ? እሺ። በመጀመሪያ የት ነበር ያገኛችኋቸው? ሁለቱንም ያገኘናቸው በሮማን ዛፍ ስር ነው። እሺ። የልጁን መልክና አቋም ልትነግረኝ ትችላለህ? ጠየም ያለ ረዘም ያለና ገዘፍ ያለ ስለነበረ ነው ያላዝናቸው። ሐሰትን ተናገርክ። የደምህ ፍዳ በራስህ ነው። ቅጣትን ትቀጣ ዘንድ የእግዚአብሔር መልአክ ነው ተላከ። እኔ እውነት ነው የተናገርኩት። እውነት ነው የተናገርኩት። አንደኛውንም ይዛችሁ። ና ይኸው አንደኛው። የሰራዊት አምላክ እግዚአብሔር የሌለ መስሏችሁ ነው ያሻችሁት? እሷስ የምታምሉ አምላክ አዳናት። የእናንተ መጨረሻ ያስፈራኛል። እግዚአብሔር መልአክ ሊቀጣችሁ ተልኳልና እንግዲህ ላታመልጡ ሽሹ። ያመሽለት ያመለክሽ ህጉን የጠበቅሽለት አምላክ አድኖሽ። ልጅ ያመልሽው አምላክ አሳልፎ አልሰጠሽ። የማጣሽ መስሎኝ ፈርቼ ነበር። ክብር ተመስገን ተመስገን፣ ክብር ተመስገን ተመስገን። የማፈቅርሽም የማከብርሽም ሚስቴን አስቀየምኩ። ካንቺ ልቅ እንግዶቹና ምኚ አንቺን አስከፋው። ይቅርታ ታደርጊልኝ ዘንድ ከልብ ለምንሻለሁ። እኔ እኮ ሚስቴ ነኝ፣ ከማንም በላይ በደንብ አውቃለሁ። ለአቅለውን ስትል አይደለም ሚስቴን ራስን ለፍርድ ታቆማለህ። እኔ በየትኛው መልኩ አንተን አለቅስም። ጸጸቱ እኮ ሊገለኝ ነው። ይልቁንስ ከዚህ በኋላ ይቅርታ ከጠየቀኝ ነው የሚከፈል። አንቺን የመሰለ ሚስት ስለሰጠኝ አምላኬን ሁልጊዜም አመሰግነዋለሁ። እግዚአብሔር ሕግና ስርዓት ጠብቀ ስትኖር የሚመጡ መከራዎች በሙሉ ፈተና ናቸው። ይህም ፈተና ደግሞ አልፈነዋል። ቢሆንም
ቤተሰቦች ፊትና ሰዎች ፊት አዋረዱሽ። እግዚአብሔርን ለማስደሰት ስል በማንም ፊት አፍሬ ብቆም አይከፋኝም። እውነትሽ ነው። በመጨረሻው ጊዜ በሰራነው ኃጢአት አፍርና አምላካችን ፊት ከምንቆም ሰዎች ፊት መቆም ይሻላል። እሱ ፊት ስንቆም ከማፈር እግዚአብሔር ሰው ክብር ተመስገን ተመስገን አንተነና ተስፋችን። እሺ ወገኖቻችን እንግዲህ ከእናታችን ከቅድስት ሶስና ምን ማሩ ታሪክ ነው። በተለይ ደግሞ እህቶቻችን በዚህ ዘመን የከፋ በብርም በጥቅምም በሐሰተኛ ነገርም ያታለሉ ብዙ ነገር ለማድረግ የሚያስቡ መጥፎ መንፈስ የተጸናወታቸው ወገኖች አሉና በእነሱ እንዳትሰናከሉ ይበልጥ ይሄ ታሪክ ይረዳቸዋል። እናታችን ቅድስት ሶስና በእግዚአብሔር ቃልና በእግዚአብሔር ፍቅር ታምና ይሄንን ነገር ላለማድረግ ባሏን አክብራ ሁሉ ነገር አክብራ እስከ ሞት ደረጃ ለመድረስ ራሷን አሳልፋ የሰጠች እናታችን ነች። በይበልጥ እህቶቻችን ማንኛውም ወገን ቢሆን ከዚህ ማራልና በድጋሚ እናታችን ቅድስት ሶስና ረድ በረከት ይደርብን። አመሰግናለሁ። ኦ ማርያም በእዝና ፈቅረ ወነአብየኪ እስመ ወለድኪ ለነ መብል ሐጽድቅ ዘበአ ማርያም ማርያም ብዬ ስምሽን ልጥራው አይሰለቸኝ ከቶ ብደጋግመው አሁንም ጠራሁሽ አላስችልም ይለኝ አውቀዋለሁ ስምሽን እናቴ ስትወልደኝ አውቀዋለሁ ስምሽን እናቴ ስትወልደኝ። እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር ዛሬን ባዝን ለጊዜ ቸገር አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር ዛሬን ባዝን ለጊዜው ቸገር አለ ለኔ የተሻለ ነገር አሳዳጅ ቢያይል ጉልበቱ ቢጸና ተግዳሮቱ በስቶ ወደ ነቢያ ቀና የከበረው ድንጋይ አለ በወንጭፌ እቋቋመዋለው እርሱን ተደግፌ አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። ገድሉ ታምራቱ እጅግ ብዙ ነው ጣዖትን አዋርዶ የተሸለመው የተዋሕዶ
ኮከብ ተክለ ሐዋርያ አባ ተክለ ማኑ ዘኢትዮጵያ ገሉ ታምራቱ እጅግ ብዙ ነው ጣዖትን አዋርዶ የተሸለመው የተዋህዶ ኮከብ ተክለ ሐዋርያ አባ ተክለ ማኑ ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ቢያዩት ባለ ስድስት ክንፉ ተክልዬኝ አባት እሱስ አንበሳ ነው ተናገል ደብራስቦ ሌጊዮን ሲዋረድ እፍረት ተከናንቦ ገድሉ ታምራቱ እጅግ ብዙ ነው ጣዖትን አዋርዶ የተሸለመው የተዋህዶ ኮከብ ተክለ ሐዋርያ አባ ተክለ ማኑ ዘኢትዮጵያ ማርያም ፊደል የሁሉም ማርያ ማርያም ፊደል የሁሉም ማርያ በንጽህና በንጽህና ትጽፋለችና በንጽህና በንጽህና ትጽፋለችና በንጽህና በንጽህና ትጽፋለችና በንጽህና በንጽህና ትጽፋለችና አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ክንፉ ተለላ ክንፉ ተለላ ክንፉ ተለላ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ But I